ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቅ ለማለት ፈልጋለሁ እግዚአብሔርን እጅ ጋር ርጌ ያመሰግናለሁ ይህንን የመሰለ የከበረ እድል ጌታን የማገልገል እድል ስለተሰጠኝ እግዚአብሔርንም እንዲሁም የጽዮን እናቶች የጸሎት አገልግሎት ውስጥ የምታገለግሉትን ይህንን እድል የሰጣችሁኝን ሁሉ በጣም እጅ አድርጌ ለማመስገን ፈልጋለሁ እግዚአብሔር ይባርካችሁ ዛሬ የምንከፋፈለውን የእግዚአብሔር ቃል ከመናገሬ በፊት አጭር ጸሎት የእግዚአብሔር መንፈስ እንዲያስተምረን እንጸልይ እጅግ የገበርክ ጌታ ሰማይና ምድርን በቃል ዘረጋ ሁሉን የምትችል በሁሉ ነገር ላይ ስልጣን ያለክ እግዚአብሔር አባትና አምላካችን ሆይ እጅግ አድርገን እናመሰግንሃለን አንተ ከጨለማ ስልጣን አዳንከን ቤዛነቱንም የኃጢአትን ስርኤት ወዳገኘንበት ወደ ፍቅር ልጅ መንግስት አፈለስከን እናመሰግንሃለን ጌታ እግዚአብሔር ሆይ ደግሞም ከዳንከን በኋላ በመንግስትህ ያለውን ወንጌልህን ጥበብህን እናውቅ ዘንድ ሁሉ ጊዜ እያስተማርከን ስለሆነ ወደ አንተ እያስጠጋህን ስለሆነ እጅግ አድርገን እናመሰግናለን ዛሬም የቃልህ ደጆች እንዲከፈቱልን ቃልን ስንከፍት ልባችን ለቃልህ እየተከፈተ እንዲሆን በጌታ በኢየሱስ ክርስቶስም እንጸልያለን የልብህን ቃል ብቻ እንድትናገረን በልብህ ያለውን በልባችን ማሰብ እንድንችል እግዚአብሔር ሆይ ያንተን ሀሳብ እንድናውቅ መንፈስ ቅዱስ የልቦናችንን አይኖች እንድታበራልን እንጸልያለን ይህንን ስለምታደርግልን ተመስገን በጌታ በኢየሱስ ክርስቶስ ምጸለይን አሜን ዛሬ ከእግዚአብሔር ቃል የምንካፈለው ርዕሱ ማን ያለው ማን ነው የነገረክ ማን ነው የነገረሽ ማን ያለው በሚል ርዕስ ነው የምንካፈለው እንግዲህ ሁላችሁም እንደምታውቁት የአንድ ነገር የአንድ ንግግር እውነተኝነት ወይንም ደግሞ ቫሊዩ ወይንም ክብደት የምንሰጠው በተናጋሪው ማንነት ላይ ይመረኮዛል ይህ ማለት ምን ማለት ነው ለምሳሌ እኔ የአብስራ ልጅ ነኝ ወጣት ነኝ ዛሬ ይህንን አገልግሎት የምትሰሙ ሁላችሁም የባንክ ቡካችሁን አስቀምጡ አንድ አንድ ሚሊየን ብር በባንክ ቡካችሁ ምሳሌ ነው በባንክ ቡካችሁ አስገባለው ብል መጀመሪያ በእርግጠኝነት ልጠይቁት የምትችሉት ነገር ይህች ሴት ማናት ይህንን ለማድረግ በእውነት ብቃት አላት የሚል ጥያቄ እንደምትጠይቁ እርግጠኛ ያለ ምክንያቱም ከንግግሩ በስተጀርባ የንግግሩ መከናወን ያለው በተናጋሪው ማንነት ላይ ስለሚተረቁ ነገር ግን አንድ ትልቅ ባለጠጋ በአለም የዓለማችን ትልቅ ባለጠጋ ይህንን ነገር ግን ቢናገር በዚህ የጸሎት ግሩፕ ውስጥ ያላችሁ ሁላችሁንም አስገባለሁ ቢል ግን እሱ ልናምነው እንችላለን ምክንያቱም ከንግግሩ ጋር አብሮ ማድረግ የሚችል ሀይል በስተጀርባው እንዳለ እናምናለን ስለዚህ ሁሉ ጊዜ የንግግር መከናወኑ ወይም መደረጉ እርግጠኝነት የሰውየው ማንነት ነው ማለት ነው ወይንም የተናጋሪው ማንነት ነው ማለት ነው ስለዚህ ሁሉ ጊዜ ስንጠይቅ ማን ያለው ይህንን ነገር ብለን እንጠይቃለን ያንን የምንጠይቅበት ዋነኛው ምክንያት የተናገረው ሰውዬ ይችላል ወይ አይችልም ብለን ለማወቅ ነው ማለት ነው ወደ ሀሳቤ ስመለስ እግዚአብሔር በዘመናት መካከል ይናገራል መጽሐፍ ቅዱሳችንንም ማንበብ ስንጀምር ፍጥረት ከምራፍ አንድ ጀምሮ እግዚአብሔር ተናገረ አለ የሚል ነገርን እናነባለን እግዚአብሔር ብርሃን ይሁን ሲል እንዲሁ ቃል ብቻ አይደለም ከአንደ በቱ የሚወጣው ይሁን ሲል ይሁን በሚለው ቃል ውስጥ የእግዚአብሔር የማከናወን ኃይል አብሮ ይለቀቃል ለዛ ነው እግዚአብሔር ብርሃን ይሁን አለ ሲለን የእግዚአብሔር ቃል ቀጥሎ ብርሃንም ሆነ የሚል ቃልን እናነባለን እግዚአብሔርን በሆች መካከል ጠፈር ይሁን አለ ካልም በኋላ በቀጥታ እንደዚያም ሆነ የሚል ነገር እናነባለን እግዚአብሔር አምላክም አለ ብቻ ሰው ብቻውን የሆን ዘንድ መልካም አይደለም የሚመቸው ረዳት እንፍጠርለት ስለዚህ ማን አለ እግዚአብሔር አለ ደግመን እንዳለ የወረድን ዘፍጠት ምራፍ አንድን እያነበብን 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 ስንመጣ እግዚአብሔርም አለ ሆነ እግዚአብሔርም አለ ሆነ ይላል እግዚአብሔር አምላካችን ካለ ክንዱ አያጥርም እንደው ይሄ ነገር እንዴት አደርገዋሉ ብሎ እንደ አይፈራም አይሰጋም እግዚአብሔር የተናገረውን ይፈጽም ዘንድ የታመነና ጻድቅ አምላክ ነው ብቻ ግን ማን ያለው የሚለው ጥያቄ ወሳኝነት አለው። እኛ ግን በዘመናችን በጣም በሚገርም ሁኔታ እንደው ዘፍጥረትንም እያየን ስንመጣ ዘፍጥረት ምራፍ ሶስት ላይ እግዚአብሔርም የተናገረው ንግግርና ደግሞ ሌላ ንግግርንም ደግሞ የምንሰባንበት ክፍል አለ ዘፍጥረት ምራፍ ሶስት ከቁጥር አንድ ጀምሮ ስንመለከት እንግዲህ እባብ እግዚአብሔር ከፈጠራቸው የምድር አብራዊቶች ሁሉ ይልቅ ተንኮለኛ እንደነበረ እግዚአብሔር ቃል ይነግረናል ስለዚህ እንደው ለሴት ትሄዶ በአሁኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ በሉ አዟልን አላት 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 የምትለዋላይ እንድታሰምሩልኝ ፈልጋለሁ እግዚአብሔርም ይናገራል ይሄም ደግሞ ክፉ ሲናገር እንመለከተዋለን አላት ሴትቱም ለእባቡ አለችው አሁንም መናገር ነው እዚህ ጋር የምንመለከተው አለችው በገነት ካለው ዛፍ ሁሉ ፍሬ እንበላለን ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔርም አለ አለ ምትሎ አለ እያዞልኝ የተናገረው ይህን እግዚአብሔር ነው ያለው እንዳት በሉ ከእሱ እንዳት ሞቱ ከእሱ አትብሉ አትንኩትም እባብም ሴቲቱን አላት እግዚአብሔር ያለውን ከላይ ተናገረ እሱ ደግሞ ሌላ ንግግር ሲናገራት እንመለከታለን ቁጥር አራት ላይ ያለውን ነው እያነበብኩ ያለውት እባቢቱም ለሴቲቱ አላት ሞትንም አትሞቱም ከእርሷ በበላችሁ ቀን አይኖቻችሁን እንዲከፈቱ እንደ እግዚአብሔርን መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ይህን ደግሞ ሲላት እንመለከታለን ሴቲቱም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች ስለዚህ ከዚህ ቀደም ይች ሴት የነበራት እውቀት በአምላኳ በእግዚአብሔር ቃል ላይ ነበረ አምላኳ የተናገራትን ቃል ነበር የሰማቸው አሁን አዲስ መረጃ ወይንም ኢንፎርሜሽን አግኝታለች ዲያብሎስ መጣና አላት ምን አላት ኖ ኖ ኖ አይደለም እኮ አይኗቸው እንዲከፈት ነው እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው አላት ስለዚህ ልክ ይሄ አሁን አንድ ነገር ተከናውኗል በዚች ሴት አእምሮ ውስጥ በሔዋን አእምሮ ውስጥ ምን ድሮ ስታየው ሞት የሆነ ድሮ ስታየው የምትፈራው ድሮ ስታየው የዘላለም ሞት የምታይበት ፍሬ አሁን ሌላ እውቀት በአእምሯ ስለተጨመረ ስታየው ለጥበብ መልካም እንደሆነ ፍሬውም ደግሞ ለመብላት ለመመገብ ያማረ እንደሆነ አየች ማለት ነው ስለዚህ ከፍሬውም ወሰደችና በላች ለባዋላም ደግሞ ሰጠችው ከእሱም ከእርሷ ጋር በላ እያለ እንመለከታለን ከዚያም በኋላ እዚህ ጋር በጣም እንድናየ የምፈልገው ሀሳብ ማነው ነው ያለው የሚለውን ቃል አያችሁ አንዳንድ ጊዜ በህይወታችን እግዚአብሔር ከተናገረው ነገር ሌላ ድምፅ በሰማን ጊዜ ወደ ሞት ቁልቁለት እንወርዳለን እግዚአብሔር የተናገረው ነገር አለ እንዳትበሉ ዲያብሎስ ደግሞ መጣ አዲስ መረጃን ሰጣት ኖኖ አይደለም አይናችሁ እንዲከፈት ስለዚህ ማን ያለው ይህን ንግግር የሚለውን ስንሰማ በጣም ወሳኝነት አለው ማለት ነው ሁሉ ጊዜ የእግዚአብሔርን ድምፅ ከዲያብሎስ ድምፅ እንድንለይ እግዚአብሔር ይርዳል የህይወት ማትረፊያ በዛ ውስጥ ስላል እንግዲህ ያንን እየቀጠልን ስንመጣ እግዚአብሔር እንደመጣ ሁላችሁም እንደምናውቀው እግዚአብሔር መጣ ጠየቃቸው እና በዛ ድምፁን እንደሰማ እንደተሸሸገ አዳም ይነግረናል እና እግዚአብሔር አምላክም ድምፅ ከገነት ውስጥ ሲመላለስ በሰሙ ጊዜ አዳምና ሚስቱ እግዚአብሔርን ከምድር ከአምላክ ፊት በገነዛፎች መካከል ተሸሸጉ ይለናል እና እግዚአብሔርም እግዚአብሔር አምላክንም አዳምን ጠርተው ወዴት ነክ አለው እርሱም አለ በገነት ድምፅን ሰማው ራቁቴን ስለሆንኩ ተሸሸኩ አለ እኔ እጅግ በጣም ነው የሚገርመኝ እንደው በእውነት ራቁትነት ማለት ምን ማለት ነው አዳም ራቁትነት ያውቅ አዳም እኮ ራቁትነት አያውቅም ምክንያቱም ለረጅም ጊዜ ራቁታቸውን ሆነው አዳምና ህዋን አይተፋፈሩም ነበር ይለናል እግዚአብሔር ቃል ምክንያቱም ኃጢአት የሌለው ማንነት ነው ያለው ራቁትነት ምን ማለት እንደሆነ አያውቅ ስለዚህ ራቁትነት ማለትን ያስተማረው የሆነ የሰማው ድምፅ አለ ማለት ነው ይህንን ያክል ስለ አዳምና ስለ ህዋን ካልን ትንሽ ወረድ ብለን ስለ ኖህ እንድና ይፈልጋለሁ ዘጠት ምራት ስድስት ከቁጥር አስራ እግዚአብሔር ምድር ሊያጠፋ እንደሆነ እንደው የሰዎች ኃጢአት በምድር ላይ እጅግ እንደበዛ ለኖህ እንደነገረውና ምድርን ደግሞ ሊያጠፋ ስለሆነ መርከብን እንዲሰራለት ለንሁ እንደነገረው መጽሐፍ ቅዱሳችን ይነግረናል ስለዚህ ኖህ አንድ ነገር ሰምቷል የእግዚአብሔርን ቃል እሱም እግዚአብሔር የወሰነውን ውሳኔ ስለዚህ ለመቶ ሀያ ዓመት ሙሉ ለመቶ ዓመት በሙሉ እንግዲህ ኖህ ይህንን ቃል ወደ መርከቡ እንዲገቡ እንደሰበከ እንመለከታለን ነገር ግን በዛን ዘመን የነበሩት ሰዎች ኖህን እንዲሁ እንደ ዋዛ ነበር ያዩት ይቀልዱበት ነበር ያሹፉበት ነበር እኔ እጅግ ይገርመኛል የኖህ ስብእና ምክንያቱም ሰው አንድ ዓመት ይጠብቃል ሁለት ዓመት ይጠብቃል ሶስት ዓመት እንደ አስር ሀያ ሰላሳ ምንም አይደል በጣም ረጅም ዓመት የእግዚአብሔር ቃል እውነት ነው ብሎ ጠበቀ የተናገረውን ማንነት ያውቃል ማለት ነው ኖህ እግዚአብሔር ለተናገረው ነገር እንደማይዋሽ ጊዜው ቢረዝም ምንም እንኳን ቢሄድ እግዚአብሔር ግን ለተናገረው ነገር በእውነት እንደሚፈጽም እውነተኛ አምላክ እንደሆነ ኖህ ስለ እግዚአብሔር የሚያውቀው ነገር አለ አብርሃም ምንም ስንመለከት ዘፍጠት ምራፍ 1ሰባት ላይ ስናይ ተስፋ እግዚአብሔር ሰጥቶታል ሀያ አምስት ዓመት እንደጠበቁ እንመለከታለን ነገር ግን ተስፋው የሰጠው የታመረ እንደሆነ እና ተስፋ የሰጠውን ጌታ እጅግ አድርጎ እንደጠበቀ ማን እንደሆነ ሊያደርግ እንደሚችል ታምኖ ነበረ ለዛ ነው አብርሃም ልጅን ሰዋልኝ እንኳን ልጁን ከሰጠው በኋላ እንኳን ሰዋልኝ ሲለው የእግዚአብሔርን ማንነት የተረዳ ሰው ነው አብርሃም ቢሞት እንኳን ለልጁ ህይወትን እንደሚሰጠው ታምኖ ልጁን እንኳን ሊሰዋ ያልሰሰተ ሰው ነው አብርሃም ምክንያቱም ማን እንደተናገረው ያውቅ ነበረ ሌላ እግዚአብሔር ቀደም ብዬ እንደተናገርኩት በዘመናት መካከል ይናገራል በዘፍጠት ምራፍ 37 ላይ ስንመለከት የዮሴፍን ታሪክ እንመለከታለን እግዚአብሔር ተናግሮታል ዮሴፍን ምን አለው በህልሙም የእሱ ነዶዎች ቆመው የወንድሞቹ ነዶዎች ሲሰግዱለት ንጉስ እንደሚያደርገው በአንድም በሌላ መልኩ ተናግሮታል ለወንድሞቹ ግን ሲነግራቸው ልክ በኖ ዘመን የነበሩት ሰዎች ኖ ላይ እንደቀለዱበት አይነት መሳለቅ ተሳለቁበት ይሄ ህልመኛ እያሉ ይቀልዱበት ነበረ ግን ዮሴፍ እግዚአብሔር የተናገረውን ነገር ይጠብቅ ነበረ ስለዚህ ወንድሞቹ ከሚሳለቁበት መሳለቅ ይልቅ እግዚአብሔር በሱ ህይወት የተናገረው ነገር ወደ መከናወን እንደመጣ እንመለከታለን ኤልያስንም ኤልሳንም ስንመለከት እንግዲህ ኤልያስ ኤልሳን ኤልሳ ኤልያስን በሚከተልበት ጊዜ እንደው የነቢያቱ ማህበር ምን ሲሉት እንደነበር ታስታውሳላችሁ አደለም ኖ ኤልያስ እኮ ሊሄዝ ነው ሊነጠቅ ነው በቃ ተመለስ ይሉታል አይ እሱ ግን የሆነ ያየው የሰማው ነገር አለ የእነሱን ድምፅ ሊሰማ አልፈለገም ፍለፊት የእግዚአብሔርን ክብር ፈልጎ ስለነበረ የእነሱን ድምፅ በሙሉ እንዳልሰማ ነገር ግን ያንን ያየውን ነገር ቀጥ ብሎ እንደተከተልና መጨረሻም የእግዚአብሔርን ክብር እንደተገናኘ እንመለከታለን ሙሴንም ስንመለከት በዘጻት ምራፍ ቁጥር ላይ ዕብራዊ እና ሲጣሉ እንደተመለከተ ከዛም ሄዶ ግብፃዩን እንደገደለው እንመለከታለን ከዛ የተናገሩት ነገር አለ በሚቀጥለው ቀንም ሁለት ግብፃውያን ዕብራውያን ሲጣሉ አይቶ ሊያስታርቅ ነው እናንተ ወንድሞች አይደላችሁም ወይ ብሎ ሲናገር ሊያስታርቅ ባሰበ ጊዜ በእኛ ላይ አንተ አለቃና ዳኛ ማን አደረገክ ብለው ሲናገሩት እንመለከታለን ስለዚህ እኔ ለዛም ይመስለኛል ከይህን እንደንግጠው አርባ ዓመት እንደወጣና በምድረ በዳ እንደኖረ እንመለከታለን ከዛ በኋላ ግን እግዚአብሔር እንኳን መጥቶ ሲናገረው ሳለ ወደ ፈርዖን ሄደ የእስራኤል ልጆችን ነፃ የምታወጣልኝ አንተነክ ብሎ ሲነግረው ይሄ መጀመሪያ ማናንተ አለቃና ዳኛ አደረገ ያሉት ያኔ ያ ድምፅ ያየለበት ይመስለኛል ምክንያቱም እግዚአብሔርን እጅግ ሲያስቸግረው እንመለከታለን እንዴ እግዚአብሔሩ ሌላ ሰው የለህም ባክ ሌላ ሰው ላክ እባክን ሲልና እግዚአብሔርን ደግሞ ሌላ ሰው እንዲልክ ሲጠይቀው እንመለከታለን ምክንያቱም በኛ ላይ አንተ ማን አለቃና ዳኛ አደረገክ ስላሉት አስቀድመው አለቃና ዳኛ መሆኑን እግዚአብሔር እንደ ሾመው መቀበል እጅግ ሲከብደው እንመለከታለን ዛሬ ወደኛ ህይወት ትንሽ እንመልከት በእኛ ትምህርት እኔ በምማረው ትምህርት ሰዎች ስለማንነታቸው ከብዙ አይነት አቅጣጫ ሊያገኙ ይችላሉ ስለ እንደሆኑ ለመግለጽ ለምሳሌ ሰዎች ቤተሰቦቻቸውን አንቺ እኮ እንደዚህ ነሽ አንተ እንደዛነክ ብለው ከሚነግሯቸው ንግግር ስለ ማንነታቸው ያወጣሉ እራሳቸውም ደግሞ ስለ ራሳቸው ከሚናገሩት አመለካከት ተነስተው ሰዎች ስለ ራሳቸው ይሰጣሉ እንደ ክርስቲያን ደግሞ እግዚአብሔር ለእኛ ምን ይላል እግዚአብሔር ስለኛስ ምን ያስባል ከሚለው ተነስተን ከእግዚአብሔር ሀሳብ ከእግዚአብሔር ቃል አንጻር ራሳችንን ደግሞ እንድናይ ያስፈልጋል ስለ ራሳችን ያለን አመለካከት ከምን አንጻር ነው የምናየው እንደ አዳምና እንደ ህዋን ዳቢሎስ ስለኛ ከተናገረው አንጻር ነው ከእግዚአብሔር ቃል ከሚጣረሰው አንጻር ነው ወይንም ደግሞ ዓለም ሁሉ ከእኛ ጋር ሳይሆን የእግዚአብሔርን ቃል ብቻችንን ይዘን እንደኖህ እግዚአብሔር እና ያደርገዋል ብለን ነው ብቻችንን የእግዚአብሔርን ቃል ይዘን የምንቆመው ወይንስ እንደ አብርሃም እና እንደ ሳራ ምንም እንኳን እጃችን ላይ የያዝ ነገር የሚሆን ባይመስለንም ነገር ግን የተናገረው ጌታ የነገሩ መፈጸም በተናጋሪው ማንነት ላይ እንደተመረኮዘ አምነን ያለው ጌታ ይፈጽማል ብለን እናምናለን ወይንስ እንደ ዮሴፍ ምንም እንኳን ወንድሞቻችን ቢዘባበቱብን እግዚአብሔር ግን በሕይወታችን የተናገረው ነገር እንደሚፈጸም አምነን በእግዚአብሔር ፊት በቅንነት እንሄዳለን ወይንስ እንደ ኤልሳ የምንከተለውን ነገር የምንከተለውን ጌታ ምንም እንኳን ነቢያት የተባሉ ሌሎችም አይ በቃ ተመለሺ ሂጂ በቃ ቁሚ እዚህ ድረስ ብንባልም አይደለም የተናገረው እሱ እግዚአብሔር የታመነ ነው ብለን እንሄዳለን ወይስ እንደ ሙሴ ሰዎች በተናገሩ ነገር ላይ ማናንተ አለቃና ዳኛ አደረገክ እንዳሉት እኛም ራሳችን ሰዎች በተናገሩ ነገር ላይ ተመርኩዘን ራሳችንን እንገምታለን ዛሬ ራሳችንን እንድንመለከት እግዚአብሔር ይርዳል እንደምታውቁት ጌዲዮን ምዳማያውንና ማልቃውያን ሲመጡ እጅግ በጣም ፈርቶ በዚያ መውቂያ ውስጥ ገብቶ ስንዴ ነበረ መሳፍን 612 ላይ ይህንን ታሪክ እናገኘዋለን ለምሳሌ እኔ ወይንም ሌላ ሰው ይህንን ሰው ቢያየው እውነት ለመናገር እኔ ፈሪ ነው ምለው እናንተም እንደዛ እንደምትሉት እርግጠኛ ነኝ ምክንያቱም ደፋር ቢሆንማ ወጥተው ይጋደላቸው ይፋለም ነበረ ስለዚህ ምናልባት ስለዚህ ሰው እኛ እያንዳንዳችን ያለን አመለካከት ፈሪ ነው ደፋር አይደለም የሚል ነው እግዚአብሔር ግን በጣም በሚደንቅ ሁኔታ ጌዴውንን ሲያየው እንዲህ ነው ያለው ስድስት አስራ ሁለት ላይ መሳፍንት ላይ እንደዚህ ነው የሚለው አንተ ሀያል ጦረኛ እንሆ እግዚአብሔር ካንተ ጋር ነው አንተ ሀያል ጦረኛ የሚገርም ነው ምናልባት እኛ ስለ ራሳችን ያለን አመለካከት እንደ ዳዊት እንደ ጌዲዮን ፈሪ ነኝ አልችላቸውም እግዚአብሔር ግን ስለዚህ ሲው ያለው አመለካከት ሀያል እንደሆነ ጦረኛ እንደሆነ እግዚአብሔር ከሱ ጋር እንዳለ ነው ስለዚህ ዛሬ ከቃል ጓር መስማማት ይሆንልን እግዚአብሔር እንደሚለን ልክ እንደዚያ ራሳችንን ማሰብ ይሆንልን ማን ያለው ይህንን ነገር አንዳንድ ጊዜ ስለ ራሳችን ያልሆነ ነገር እንጨምራለን እግዚአብሔር ግን እንደሚለን ልክ እንደዛ ማን ነው ያለው ስለኔ ይህንን ማን ያለው ብለን እንድንመለከት ያስፈልገናል ታውቃላችሁ የእስራኤል ልጆች ሁኔታቸውን ነው የተመለከቱት እንደምታስታውስ ሁለቱ ሰላዮች ሄደው ዘወልቁ ምራፍ 12 ከ27 እስከ 33 ላይ ይህንን እናገኘዋለን አስሮቹ ስለ ራሳቸው ያላቸው አመለካከት አንበጣ እንደሆኑ በቃ ምድሪቱ የምትባላ እንደሆነች የማይረቡ እንደሆኑ የማይጠቅሙ እንደሆኑ ነው እነዛ ግን ልዩ መንፈስ የነበረባቸው እያሱና ካሌብ እንጀራ ነው የሚሆኑልን እንረስ ማሸነፍ እንችላለን ለምን ሲባል ማን ያለው እስራኤል ትገባላችሁ ወደ ከንአን ትገባላችሁ ያለው ማን ነው እግዚአብሔር ነው ስለዚህ እግዚአብሔር ያለው ነገር ላይ ነው አእምሯቸውን ልባቸውን ትኩረት ያደረጉት እነዛኞቹ እንደ እንጀራንን አሉ ይበሉናል አሉ እንዳንበጣንን አሉ እያሱና ካሌብ ግን እንደ እንጀራ የሆኑ እንበላቸዋለን አሉ ስለዚህ አንዳንድ ጊዜ ብዙ ሰዎች ትክክል ነው ያሉት ነገር ትክክል ላይሆን ይችላል እግዚአብሔር ብቻውን የተናገረውን ነገር ብቻችን ይዘልንቆም ይገባናል ታውቃላችሁ ሀናንም ስንመለከት እንደው ፍናናን ባየቻት ቁጥር በቃ ትስቀባታለች ህልቃናም ራሱ እንደ አንቺን ከሁሉ አልበልጥብሽም ይላታል ነገር ግን ሀና የምታቀው አንድ ነገር አለ እግዚአብሔር ልጅን እንደሚሰጥ እግዚአብሔር የሚከብደው ነገር እንደሌለ አንድ እውቀት ስለ እግዚአብሔር አላት ስለዚህ አምላኳን እጅግ እንደጠበቀች እንመለከታለን በነሚሃ ዘመንም ስንመለከት ያን እግዚአብሔር ጠርቶታል ተናግሮታል እግዚአብሔር በልቡ ያስቀመጡ አንድ ሸክም አለ ጦጵያና ሰንበላጥ ግን ይመጣሉ ይቀልዱበታል ያሹፉበታል የቀበረው መዝለያ የሚመስል ይህን ሰራ ካሉት ነገር ግን ማን እንደተናገረው ይህነሚያ ያውቃል ዛሬ በዙሪያችን ጦጵያና ሰንበላጦች ሊኖሩ ይችላሉ በክርስትናችን በህይወታችን የሚቀልዱ ስለ ማንነታችን እግዚአብሔር ከተናገረው ነገር ይልቅ ስለ እኛ ሊናገሩ የሚወዱ ነገር ግን ነህሚያ የጦበና የሰንበላጥ ንግግር ከጉዞ አልገታውም እግዚአብሔር ያየሩን ያንን ከተማ ሊሰራ ልቡድ እንዳበረታ እንመለከታለን ይህንን የሚያክሉ እንግዲህ ምስክሮች በዙሪያችን ከበውን ካሉ ጳውሎስ እንዳለው አንድ ስፍራ ላይ እነዚህን ሁሉ ከዘረዘርኩ ጊዜ አይበቃኝም ይላል እግዚአብሔር በዘመናት መካከል ተናግሮ እግዚአብሔር ደግሞ ቃሉን የፈጸመ ጌታ ነው አሁን ወደ ዘመን ትንሽ ባለችን ደቂቃ እንድንመለከት ፈልጋሉ በዚህ ዘመን ላለን ለእኛ እግዚአብሔር ምን ተናገረን ዕብራውያን ምራፍ አንድ ቁጥር ሲናገር ከጥንት ጀምሮ እግዚአብሔር በብዙ አይነት ጎዳናና በብዙ አይነት መንገድ ለአባቶቻችን ለነቢያት ተናግሯል አሁንም ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ከአዳምና ከህዋን ጀምሮ ያለውን እያየን ነበረ እግዚአብሔር በዘመናት መካከል ምን ተናገረ አሁን ደግሞ በዚህ ዘመን ለምንኖር ለእኛ ለክርስቲያኖች በዘመን መጨረሻ በልጁ ለተናገረን እንመለከታለን ስለዚህ ምን አለ በዚህ ዘመን ለምንኖር ለእኛ ለክርስቲያኖች ምን አለ አዳምና ይህዋን እግዚአብሔር የተናገራቸው ነገር እንዳለ ደግሞ ይህ ክፉ አሳች መጥቶ የተሳሳተ መረጃ እንደነገራቸው እንመለከታለን ዛሬም በዘመናችን ናልባት የእግዚአብሔር ድምፅና የዳቢሎስ ድምፅ እንዳለ ይሰማኛል ማን የነገረን ስለ ራሳችን ሁለት ጽንፍን እንመለከታለን የዳቢሎስ ድምፅ የእግዚአብሔር ድምፅ ዛሬ ለምሳሌ ብዙ ጊዜ ሀጢአተኛ ነኝ እንላለን እግዚአብሔር ደግሞ ቃሉ ላይ እኛ በርሶ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል የእግዚአብሔር ጽድቅ የእግዚአብሔር ቃል ነው የሚለው ነው ያደለው የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አላደረገው ለምን እኛ የእግዚአብሔር ጽድቅ እንድንሆን እኛም ግን ዛሬ ልክ ክርስቶስ ኢየሱስ ደቡን እንዳላፈሰሰ እንዳልተከፈለልን ዛሬም ኃጢተኛ ነኝ እንላለን እውነት ነው ለተከፈለልን ለዚህ ለከበረ ዋጋ የሚገባ ህይወት ልንኖር ያስፈልገናል ነገር ግን መርሳት የሌለብን ነገር እኛ የእግዚአብሔር ጽድቅ እንሆን ዘንድ ኃጢት ያላወቀው እሱ ኃጢአት እንደሆነ ነው ደካማነኝ እንላለን የእግዚአብሔር ቃል ደግሞ ሀይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል እግዚአብሔር ቃል ደግሞ በሌላ ስፍራ ሲናገር የእግዚአብሔር ደስታ ሀይላችን ነው ይላል ስለዚህ እግዚአብሔር ደስ ሲለው ሀይልን እናገኛለን ሀይልን በሚሰጠን ደግሞ በእርሱ ሀይል እንደምናገኝ እግዚአብሔር ቃል ይነግረኛል በተለይ እህቶች እንደው ኳላ ምንም ውብ አደለውም ምንላለን ሰዎች ስለኛ ከሚሰጡ ነገር ተነስተን እግዚአብሔር ቃል እኮ ግን ውብና ድንቆኝ የተፈጠሩ ያለው ይለናል። የትኛውን ነው የምናምነው አንዳንዴ እኔ ኮ ደህነኝ ብለን ስለ ራሳችን መረጃ እንንሰጣለን ግን እኮ እግዚአብሔር ቃል የጌታን ቸርስ ይለናል ይለናል? እርሱ እኮ ሀብታም ሆኖ ሳለ በእሱ ድህነት እናንተ ባለጠጎች ተሆኑ ዘንድ እርሱ ስለ እናንተ ዳሃ ሆነ ተብሎ ተጽፎልናል ለምን ለምድ ነሱ ዳ ይሆ ነው እኛ በእርሱ ደግሞ ባለጠጎች እንድንሆድ ይሄ የብልጽግና ወንጌል አይደለም ነገር ግን እኛ ድህነትን ከገንዘብ አንፃር ስለምናየው ነው እኛ ኮ በአብቀኝ የተቀመጥን በእግዚአብሔር የተወደድን የሰማይና የምድር ጌታ ወራሾች የሆንን ሰዎች ነን የእግዚአብሔር ቃል እንደሚለን እንዴት ነው ዳሃ የምንሆነው ይሄ ኮ ዳቤሎስ የነገረን ስብከት ነው ዳሃ ናችሁ የሚለን ከገንዘብ አንጻር ራሳችንን ስለምናይ ነው እኔ ኮ በጨለማ ነኝ እንላለን ብዙ ጊዜ ጌታዊ በጨለማ የምኖር ልጅህን ብለን ስንናገር እንሰማለን ነገር ግን እስ ኮ ከጨለማ ስልጣን አዳነን ቤዛነቱንም የኃጢአትን ስሬት ወዳገኘንበት ወደ ፍቅሩ ልጅ መንግስት እንዳፈለሰን እንመለከታለን ሰላም ሰላሜን ለኝም ሰላም ሰላሜን ተውላችኋለሁ ሰላሜን ሰጣችኋለሁ ይላል ግን ጌታ እኔ የምሰጣችሁ ሰላም እንደው ምድር እንደምትሰጣችሁ ሰላም አይደለም ይለናል ብዙ ጊዜ እኔ ብቸኛ የተጣልኩ ለኝ እንላለን እርሱ ግን ከዘላለም በፊት ተሰውሮ የነበረ ሚስጥር በዛ ተገለጠ እርሱም ደግሞ የክብር ተስፋ ያለ ክርስቶስ በእኛ ውስጥ ነው ይለናል አማኑኤል ከእኛ ጋር ነው እግዚአብሔር እንደዚህ ነው የሚለን ደብሎስ ተሸናፊ ነክ ይለናል እኔ ተሸናፊ ደኝ እንላለን ነገር ግን ጠላቴ ወይ ደስ አይበል ብወድቅ እነሳለው ልንል ይገባናል ደግሞ ሀይልን በሚሰጠን በክርስቶስ ከአሸናፊዎች ደግሞ እንደምንበልጥ የእግዚአብሔር ቃል ይነግረናል አንዳንዴ ፈሪ ነኝ እኔ መናገር አልችልም እንዴት ወጥቼ ይናገራለው እንላለን ነገር ግን እኮ በፍቅር ፍርሃት የለም እግዚአብሔር ደግሞ የፍርሃትን መንፈስ አልሰጠንም ራስን የመግዛትና የፍቅር እንጂ ባሪያዎች እንላለን። ግን ደግሞ እግዚአብሔር አባባ ብለን የምንጮውበትን የልጅነት መንፈስን እንደተቀበልን ይነግረናል አንዳንዴ የዘላለም ህይወት ይኖረኝ ይሆን ብለን እግዚአብሔርን ራሱ እንጠራጠረዋለን ነገር ግን በእሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንደያ ልጁን እስኪሰድ ድረስ አለምን እንዲሁ ወዷል ስለዚህ በእሱ እስካመንን ድረስ በእግዚአብሔር ጸጋ ላይ ያለ ድፍረት ሊኖረን እንደሚገባ የእግዚአብሔር ቃል ይነግረናል ጌታ እንደ ቃሉ ነው ጌታ ለቃሉ ታማኝ ነው ለዛ ነው የእግዚአብሔር ቃል በኢሳያስ ምራፍ 55 ከቁጥር 11 ላይ ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል በመጨረሻ ማን ነው ምን ማን ያለክ በሽተኛ ነህ ኃጢያተኛ ነህ ደሃ ነህ አታምሪም አታምርም ዊክ ነህ ወይም ደካማ ነህ ደስታ የለህም፣ ተሸናፊ ነህ ፈሪ ነህ ባሪያ ነህ አትወድቅም አትችልም ማን ያለው የዲያብሎስን ድምፅ ሰምተን እግዚአብሔር ካየልን ከዚያ ከከበረ ስፍራ እንዳንወርድ እግዚአብሔር ይዳን የእግዚአብሔር ቃል እንደሚለን ራሳችንን ማየት እንድንችል በትህትና እግዚአብሔር ያላለንን ነን ብለን እንዳንቆጥር እግዚአብሔር ያለንን አደልንም እንዳንል ነገር ግን ሁላችንም በሚገባ እግዚአብሔር በሚያይን ልክ ራሳችንን እንድናይ እግዚአብሔር በሚመለከተን መነፅር ራሳችንን እንድንመለከት እጅግም ራሳችንን ከፍ እንዳናደርግ እጅግም እግዚአብሔር ደግሞ ካስቀመጠን ከከበረ ስፍራ ራሳችንን እንዳናዋረድ እግዚአብሔር በሚያይን መነፅር ራሳችንን እንድናይ ቃሉ እንደሚለን እንደዚያ ሁነን ተገኝተን እግዚአብሔር የተናገረውን በህይወታችን መውረስ እንድንችል የእግዚአብሔር ጸጋ ይብዛልን እግዚአብሔር ይባርካችሁ